ሰላም ጤና ይስጥልኝ እንዴት ናችሁ ፍስሐ ጻዲቁ እባላለሁ ዛሬ ማሳያችሁ እንዴት በፓይተን ኮድ አንድን ፋይል ከአንድ ፎልደር ወደ አንድ ፎልደር ኮፒ እንደምናደርግ ነው በቅድሚያ ፓይተንን ኤዲት ወደምናደርግበት ኢንቫይሮንመንት እንሄዳለን እኔ የምጠቀመው IDE ፓይቻርም የሚለው ነው እናንተ ግን በየትኛው መጠቀም ትችላላችሁ አናኮንዳም ሊሆን ይችላል VS ኮድ እንዲሁም CMD ራሱ መጠቀም ትችላላችሁ በመጀመሪያ ወደ ፓይቻርም ሄደን የፓይተን ፋይል ክሬት እናደርጋለን ማለትም ኤክስቴንሽኑ .py የሚል መሆን አለበት ከዛን መጀመሪያ የምናደርገው ነገር shutil የሚለውን ላይብረሪ ኢምፖርት እናደርጋለን ላይብረሪውን ኢምፖርት ካደረግን በኋላ ሁለተኛ የምናደርገው ነገር ምንድነው ቫሪያብል ነው ክሬት የምናደርገው ሁለት ቫሪያብሎችን ክሬት እናደርጋለን ናቸዋል የመጀመሪያው ሶርስ ፎልደር ፓዙን የምናስቀምጥበት ቫሪያብል እና ዴስቲኔሽን ፎልደር ፓዝ ሊሆን የሚችለውን የሚቀመጥበትን ቫሪያብል ነው ስለዚህ የመጀመሪያው ሶርስ ፎልደር አለ ሶርስ ፎልደር ላይ የምናስቀምጠው ነገር ምንድነው ቫሪያብል ፓዙን ነው ለምሳሌ አሁን እዚህ ዴስክቶፕ ላይ ፊሽ የሚል ፎልደር አለ ከዛን እዚህ ጋር የተለያዩ ፎቶዎች አሉኝ ከነዚህ ፎቶዎች ውስጥ አንዱን ሴሌክት አድርጌ ወደ ሌላ ፎልደር ነው ኮፒ ማድረግ የምፈልገው ስለዚህ የዚህኛው ነው ለምሳሌ ሁለተኛ ላይ ያለው 1321 የሚለውን የዚህኛውን ፋይል ፓዝ ራይት ክሊክ አድርግና ያው ላይ ኮፒ አስ ፓዝ ለዋለሁ ከዛን ይሄንን ወስጄ ሶርስ ፎልደር ብዬ በሰየምኩት ቫሪያብል ላይ ዲክሌር ባደረኩት ቫሪያብል ላይ እሱን ሰጠዋለሁ ማለት ነው አንድ ነገር እዚህ ጋር እንድትገነዘቡ የሚያስፈልገው ነገር ምንድነው ፓይተን ኮድ ሲጽፉ ምንም ጊዜ ባክስላሾችን እንደ ፓዝ ሴፓሬተር አድርጎ አይጠቀም ስለዚህ ሁሌም የምትጠቀሙት ፎርዋርድ ስላሾችን ነው ማለት ነው ይሄንን ነገር በደንብ ማስተካከል አለባችሁ አለበለዚያ መጨረሻ ላይ ኤረር ይሰጣችኋል ስለዚህ ሁሉንም ወደ ፎርዋርድ ስላሽ ተቀይራችኋላችሁ እያንዳንዱን ባክ ስላሽ ይሄ የመጀመሪያው ሶርስ ፎልደርን የተቀበልንበት ፓዝ ነው ሁለተኛው ደግሞ ዴስቲኔሽን ነው ይሄኛው 13121 የሚለውን JPG ወደ የትኛው ፎልደር ነው መላክ የፈለግነው የሚለውም ሁለተኛው ነው ስለዚህ ሌላ ቫሪያብል እዚች ጋር ክሬት እናደርጋለን ከዛን እዚህኛው ቫሪያብል ላይ ደግሞ ዴስቲኔሽን ወደ የትኛው ፎልደር እንዲሄድልን ነው የምንፈልገው የሚለው ነው እኔ አሁን ለምሳሌ ይሄ ፋይል ቤኪ ብዬ እዚህ ጋር ወደ ሰየምኩት ፎልደር እንዲሄድ ነው የፈለኩት ስለዚህ እዛው ላይ ሄድና ራይት ክሊክ አድርጌ ኮፒ አስ ፓዝ ለዋለሁ እሱን ቀጥታ ሄድና ዴስቲኔሽን ፎልደር ላይ ፔስት አደርጋለሁ ማለት ነው ወደ ፓዙን ለዴስቲኔሽን ፎልደር ብዬ ወደ ሰየምኩት ቫሪያብል አስቀምጣለሁ እዚህ ጋር ቅድም እንዳልኳቸው ሁሉንም ባክ ስላሾች ወደ ፎርዋርድ ስላሽ እንለውጣለን በአጠቃላይ ዩኒክስ ኦፕሬቲንግ ሲስተምን የሚጠቀሙ በሙሉ ባክ ፎርዋርድ ስላሽን እንደ ፓዝ ሴፓሬተር ነው የሚጠቀሙት ዊንዶውስ ብቻ ነው ባክ ስላሽን እንደ ፓዝ ሴፓሬተር የሚጠቀመው ከዛን ዴስቲኔሽን ፎልደር ላይ ሁሉንም ካስቀመጥን በኋላ አሁን ቀጣይ ወዴት ነው የምንሄደው shutil የሚለውን ላይብረሪ ውስጥ shutil library copy የሚል ፈንክሽን ኮል እናደርጋለን ይሄ ኮፒ የሚለው ፈንክሽን ሁለት ፓራሜትሮችን ይቀበላል የመጀመሪያው ሶርስ እና ሁለተኛው ፓራሜትር ደግሞ ዴስቲኔሽኑ ነው ሶርስ እዚች ጋር ሶርስ ፎልደር ብለን ወደ የሰየምነው ፓራሜትር እንሰጠዋለን በኮማ ሴፓሬት እናደርግና ዴስቲኔሽን ፎልደር ከዛን አሁን ረን ማድረግ ብቻ ነው ረን ከማድረጋችን በፊት ግን ቤኪ ውስጥ ያለውን ፋይል አጥፋና እዩት አሁን ቤኪ የሚለው ፎልደር ውስጥ ምንም አይነት ፋይል የለም ስለዚህ አሁን ረን አረጋዋለሁ ረን ሳደርገው ፕሮሰስ ፊኒሽ ዊዝ ኤክሲት ኮድ 0 ይላል ስለዚህ አሁን መጥቼ ቤኪ ላይ ሳይ ቀደም ከፊሽ ኮፒ ያደረኩት ወደ ቤኪ መጥቶልኛል ማለት ነው ይሄ የመጀመሪያው ነው ይሄ አንድ ፋይል ብቻ ለመላክ
ኮፒ ለማድረግ የምትገለገሉበት ነው። ከዛ ውጪ ደግሞ ሙሉ ፋይሎችን ማለቴ አንድ ፎልደር ውስጥ ያሉ ሁሉንም ፋይሎች ወደ ሌላኛው ፎልደር ደግሞ መላክ ከፈለጋችሁ እሱ ደግሞ ሌላ ስቴፕ አለው። እሱን እንዴት ነው የምናደርገው? ወደ አይዲያችን እንሄድና ከሹቲል በተጨማሪ ሌላ ላይብረሪ ኢምፖርት እናደርጋለን። ኢምፖርት ኦኤስ ትሉታላችሁ። ኦፕሬቲንግ ሲስተም ላይብረሪ ነው ማለት ፓይተን የሚጠቀመው ኦፕሬቲንግ ሲስተሙ ጋር ለመግባባት የሚጠቀምበት ላይብረሪ ነው ኢምፖርት ኦስ የሚለው። ከዛን እዚች ጋር ደግሞ ፋይሎቹን በአንዱ በሶርስ ፎልደር ውስጥ ያሉትን እያንዳንዱን ፋይል ለአንድ እዚህ ጋር ክሬት ለምናደርገው ቫሪያብል ዳይሬክተሪውን ለሱ እንሰጠዋለን ማለት ነው። አይተምስ የሚለው ያው እንደነገርኳችሁ የቫሪያብል ነው ክሬት የምናደርገው ሌላ ነገር የለውም። os dot directory list ነው list directory። ከዛን እዚህ ጋር የምንሰጠው ፓራሜትር የሶርስ ፎልደር ውስጥ ያሉትን ፓራሜትር ነው የምንሰጠው። ከዛን ቀጥታ ሁሉንም አይተም ስለሆነ ፎር ሉፕን እንጠቀማለን። ምክንያቱም እያንዳንዱን አይትሬት እያደረገ ወደዛኛው ፎልደር እንዲያስገባልን ማለት ነው። ወደ ሁለተኛው ፎልደር ፎር ፋይልስ ኢን አይተምስ source is equals to os dot path dot join source folder comma files destination equals to os dot path dot join destination folder comma files shutil.copy source to destination። ስለዚህ አሁን ወደ ቤኪ እንሄዳለን። ውስጡ ያለውን እናጠፋውና አለማጥፋትም ትችላላችሁ፣ ግን ምንም ውስጡ እንደሌለ እንድታዩ ስለፈለኩኝ ነው። አሁን ቤኪ የሚለው ፎልደር ውስጥ ምንም ፋይል የለም። ከዛን አይዲያችን ላይ እንሄድና እዚች ጋር የጻፍነው ኮድ ረን እናደርጋለን። እዚህ ጋር መጠንቀቅ ያለባችሁ ፓይተን በጣም ኬስ ሴንሲቲቭ የሆነ ፕሮግራሚንግ ላንጉዌጅ ነው። እዚህ ጋር ኢረር ቢለንም ግን ፋይሎቹን በሙሉ ኮፒ አድርጓል። እኛ የምንፈልጋቸውን ፋይሎች በሙሉ ኮፒ ያላደረገው ኢረር የሚለው ምንድነው? እዚህኛው ፊሽ የሚለው ፎልደር ውስጥ ሌላ ፎልደር አለ፣ ማስቲሽ ብዬ የመዘገብኩት ፎልደር አለ። ለሱ ፐርሚሽን አልሰጠውትም እሱን ሙቭ እንዲያደርግ። ለዛ ነው እዚች ጋር ኢረር ኮድ የሚያሳየው እንጂ ይሄ ትክክለኛ ኮድ ነው። እንደምታዩት ወደ ቤኪ ወደሚለው ፎልደር ስንሄድ ሙሉን ኮፒ አድርጎልናል ማለት ነው። ስለዚህ አመሰግናለሁ ስለተከታተላችሁን። ቸር ቆዩ።